አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ መረጃ ቀኝታችን እነሆ ተጀመረ። በቅድሚያም አበይት ነጥቦችን አስቀድመን አስተዋውቃችሁ። የጠቅላይ ሚኒስትር አብይ የጫካው ከተማ ተቃውሞ ይዞ መጥቷል። አሜሪካ ለኢትዮጵያውያን የመኖር ፍቃድ ልትሰጥ ነው። እነዚህን ጉዳዮች በዕለታዊ መረጃ ቀኝታችን የሚደመጡ ይሆናል። እንደተለመደው እየሰማችሁን አብራችሁን እንድትቆዩም ጋብዘናል። ወደ ቀዳሚው ጉዳያችን አመራን። የጠቅላይ ሚኒስትር አብይ የጫካው ከተማ ተቃውሞ ይዞ መጥቷል። የህዝብ እንባ ጠባቂ ተቋም ዛሬ ለመገናኛ ብዙሃን በበተነው መግለጫ ቀደም ሲል በእንጦጦ ጫካ ውስጥ እየተገነባ የሚገኝ ቤተ መንግስት ሲባል የነበረውና በኋላ ጠቅላይ ሚኒስትር አብይ የሳተላይት ከተማ ወይንም የጫካ ውስጥ ነው ሲሉ የገለጹት ፕሮጀክት በርካታ ቅሬታ ይዞ እየመጣ እንደሚገኝ አስታውቋል። የኢትዮጵያ ህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ በመግለጫው በሰጡት ሐሳብ ከፕሮጀክቱ ጋር በተያያዘ የሚቀርቡ አቤቱታዎች ከጊዜ ወደ ጊዜ እየተበራከቱ መጥተዋል ባይ ናቸው። ቅሬታ አቅራቢዎች እንደሚሉት ከመኖሪያ ስፍራቸው ያለልዋጭ ይዞታ እየተነሱ እንደሆነ ገልጸዋል። ከላይ ከመንግስት ነው የታዘዝ ነው የሚል ቃል ብቻ ይዘው እንደሚመጡ የሚናገሩት የግብረ ኃይል ቡድን የተባሉ ግለሰቦች ያላንዳች ድብዳቤ ከቤት ንብረታችን እያፈናቀሉን ይገኛል ባይ ናቸው ቅሬታ አቅራቢዎቹ። ዶክተር እንዳለ እንደሚሉት የነዋሪዎቹን ቤት ጠዋት 11 ሰዓት ለማፍረስ ማታ 10 ሰዓት አካባቢ ቤት ለቤት መዞር ያላንዳች ህጋዊ ሰነድ ነዋሪዎች ቤታቸውን ለቀው እንዲወጡ ትእዛዝ ሰጣሉ። የሰዓታት ጊዜ ብቻ በመስጠትም ቤታቸውን ላያቸው ላይ እንዲያፈርሱ ከማስጠንቀቅ በተጨማሪ በኃይል እንደሚያፈርሱም ነው ቅሬታ አቅራቢዎች የሚናገሩት። የጠቅላይ ሚኒስትር ጽህፈት ቤት እነዚህን መሰል ችግሮች ለመቅረፍ ራሱን የቻለ ኮሚቴ አዋቅሮ ህጋዊ የሆኑትንና ያልሆኑትን የመለየት ስራ ማከናወን እንደጀመረ እንባ ጠባቂው ገልጿል። ያም ሆኖ ግን በህገ ወጥ መንገድ ገንዘብ ከፍለው መሬት ከአርሶ አደሩ የገዙ እንደሚገኙበትም አልደበቁም። በመሆኑም ከካሳ ጋር በተገናኘ ብዙ መሰራት ያለባቸው ስራዎች እንዳሉ ተረድተናል ብለዋል። በዚህ ረገድ እስካሁን ጉዳያቸው የተስተካከለላቸው ካሳ የተከፈለላቸው እንዳሉ ሁሉ ሜዳ ላይ ተበትነው የሚገኙ ዜጎችም ቀላል የሚባሉ ባለመሆናቸው ጉዳያቸውን እየተከታተለን እንገኛለን ባይ ናቸው ዶክተር እንዳለ። ከአንድ ወር በፊት በተመሳሳይ በአዲሱ ከተማ ግንባታ ዙሪያ የሚገኙ ነዋሪዎች ቤታችን ያለማስጠንቀቂያ እየፈረሰብን ነው ሲሉ ቅሬታቸውን ገልጸው ነበር። ጫካ ፕሮጀክት ከተሰኘው የአዲሱ ቤተ መንግስት ግንባታ ጋር በተገናኘ በዙሪያው የሚኖሩ በርካታ ዜጎች መኖሪያ ቤታችን በድንገት እየፈረሰብን ነው ሲሉ ቅሬታቸውን ለመገናኛ ብዙሃን ገልጸው ነበር። በዚህም ከፈረንሳይ እስከ ከባዶ ባለው ቦታ የሚገኙ የመዲናዋ ነዋሪዎች እስካሁን 100 የሚጠጉ አባወራዎች በድንገት ቤታቸው እንደፈረሰ ተናግረዋል። ከሰሞኑ በድንገት ቤታቸው የፈረሰባቸው የአካባቢው ነዋሪዎች ቤታቸው የፈረሰው ያለምንም ቅድመ ማስጠንቀቂያ እንደነበር ነው የገለጹት። በአካባቢው የአየር ላይ ካርታ አለን የሚሉ ባለቤቶች ቤታችን መቼ እንደሚፈርስ ስንጠይቅ አንናገርም፣ በሌሊት መተን የምናፈርሰው የሚል ምላሽ ከመንግስት አካላት እንደደረሳቸው ተናግረዋል። በመንግስት ሊገነባ የታሰበው የጫካ ውስጥ ፕሮጀክት ሳተላይት ሲቲ እንደሆነ ጠቅላይ ሚኒስትር አብይ ከሳምንታት በፊት በፓርላማ ቀርቦ የተናገሩ ሲሆን ፕሮጀክቱም ከቤተ መንግስት በተጨማሪ በሺ የሚቆጠሩ ቤቶችንና ሆቴሎችን እንደሚይዝ አስታውቀዋል። እስከ 500 ቢሊዮን ብር ለሚደርሰው የሳተላይት ሲቲ ግንባታ የሚሆን በጀት በህዝብ ተወካዮች ምክር ቤት እንደማያስመድቡም ለምክር ቤቱ አባላት ተናግረዋል። ጠቅላይ ሚኒስትሩ ቤተ መንግስትን የያዘ ፕሮጀክት እየተከናወነ መሆኑን አረጋግጠው በ400ና 500 ቢሊዮን ብር ነው ይገነባል ያሉት። በወቅቱ ጠቅላይ ሚኒስትሩ እንጦጦ ጫካ ላይ በ49 ቢሊዮን ብር ወጪ ቤተ መንግስት እየገነቡ ነው በሚል በሪፖርተር ጋዜጣ እንግሊዝኛው ገጽ ላይ በሰፈረ ዘገባ ተነግሮ ነበር። ነገር ግን ዶክተር አብይ ቤተ መንግስት በ49 ቢሊዮን ብር እየገነቡ ነው ተብሏል። ጠቅላይ ሚኒስትሩ እየገነቡ ነው፣ ነገር ግን በ49 ቢሊዮን ብር ሳይሆን በ400ና 500 ቢሊዮን ብር ነው የሚገነቡት ሲሉም በአሽሙር መልስ ሰጥተው ነበር። ይህ ፕሮጀክት ቢያንስ 2 ቢሊዮን ዶላር እንደሚያመጣና በአንድ ቢሊዮን ተኩል ዶላር አካባቢውን ገንብተን ትርፍ ልናተርፍበት እንጂ ፓርላማ መተን እባካችሁ ቤተ መንግስት የምንገነባበት 49 ቢሊዮን ብር ስጡን ለማለት አይደለም፣ አልጠየቅናችሁም፣ አንጠይቃችሁም ሲሉም አብራርተዋል። ልንገነባ ያሰብነው የጫካ ሀውስ ይባላል ያሉት ጠቅላይ ሚኒስትሩ ፕሮጀክቱ እጅግ ዘመናዊ መሆኑን ገልጸው የኢትዮጵያ ቤት ሲሉ ጠርተውታል። እስከ 500 ቢሊዮን ብር ይወጣበታል ለተባለው የሳተላይት ሲቲ ግንባታ የሚለውን በጀት ለምነን ሪሶርስ አምጥተን እንሰራ እንሰራለን በማለት ከምክር ቤቱ የበጀት ምደባ እንደማይጠይቁ አስታውቀዋል። ስለ ጫካ ሀውስ ፕሮጀክት ያገኘናቸው መረጃዎች እንደሚያመላክቱት ፕሮጀክቱ የሚከናወነው በ503 ሄክታር መሬት ላይ ሲሆን ከየካ ክፍለ ከተማ 5 ወረዳዎችን ይነካል። ግንባታው ሰው ሰራሽ ሐይቆችን ጨምሮ የተለያዩ መሰረተ ልማቶችን እንደሚያካትትም የሪፖርተር ምንጮች ተናግረዋል። የኢትዮጵያ መንገዶች አስተዳደር ፕሮጀክቱ ለሚያካትታቸው አካባቢዎች መገናኛ የሚሆን 20 ኪሎ ሜትር መንገድ ግንባታ እንደጀመረም ተገልጿል። ወደ ሁለተኛ ጉዳያችን አመራን። አሜሪካ ከጦርነት ጋር በተያያዘ ኢትዮጵያውያንን የነዋሪነት ፍቃድ እንዲያገኙ ፈቀደች።
በኢትዮጵያ በፌደራል መንግስትና ትግራይ ክልልን ያሳደረ ከነበረ ህወሓት ጋር የተጀመረው ጦርነት ሁለት ዓመት ያለፈው ሲሆን ከአንድ ወር በፊት ሁለቱ ወገኖች የሰላም ስምምነት መፈራረማቸው ይታወሳል። የአሜሪካ መንግስት በኢትዮጵያ ከነበረው ጦርነት ጋር በተያያዘ ከዚህ ቀደም ወደ ግዛቷ የገቡ ኢትዮጵያውያን ወደ ሀገራቸው መመለስ ለማይችሉ ዜጎች ድጋፍ እንደሚያደርግ አስታውቋል። በተለያዩ ምክንያቶች ማለትም ለትምህርት፣ ለንግድ፣ ለጉብኝትና በሌሎች ምክንያቶች ወደ አሜሪካ የገቡ ኢትዮጵያውያን በአሜሪካ መቆየት እንደሚችሉ አስታውቃለች። የአሜሪካ የሀገር ውስጥ ደህንነት ሚኒስትር ኤላጃንድሮ ማዮርካስ እንዳሉት ሀገራቸው በኢትዮጵያ በቋሚነትና በጊዜያዊነት ምን እየተካሄደ እንዳለ እንረዳለን። በዚህ ምክንያት ወደ ሀገራቸው መመለስ ላልፈለጉ ዜጎች የመኖሪያ ፍቃድ እንሰጣለን ብለዋል። ይህ የአሜሪካ ጊዜያዊ መኖሪያ ፍቃድ የሚሰጠው ግን ከፈረንጆቹ ጥቅምት 2022 በፊት ለተለያዩ ጉዳዮች ወደ አሜሪካ ለገቡ ኢትዮጵያውያን ብቻ እንደሆነ ቪኦኤ ዘግቧል። አሜሪካ ለኢትዮጵያውያን በሰጠችው በዚህ ድል መሰረት 27000 ገደማ ኢትዮጵያውያን ተጠቃሚ እንደሚሆኑ የተገለጸ ሲሆን ከጦርነቱ በተጨማሪ በኢትዮጵያ ባሉ ተፈጥሯዊ አደጋዎች ምክንያት ወደ ሀገራቸው መመለስ ለማይፈልጉ ዜጎችም እድሉ መሰጠቱ ተገልጿል። በዚህ የአሜሪካ እድል አማካኝነት ኢትዮጵያውያኑ ለ18 ወራት ህጋዊ የመኖሪያ ፍቃድ ያገኛሉ የተባለ ሲሆን እንደ አስፈላጊነቱ እየታየ የመኖሪያ ፍቃዱ ሊራዘም ይችላልም ተብሏል። በአሜሪካ የተለያዩ ከተሞች 272000 ኢትዮጵያውያን እንደሚኖሩ የሀገሪቱ የሀገር ውስጥ ሚኒስቴር መረጃ ያስረዳል። ከሁለት ዓመት በፊት የተጀመረውን ጦርነት በሰላም ለመቋጨት በአፍሪካ ህብረት አደራዳሪነት የሰላም ስምምነት ከአንድ ወር በፊት የተፈረመ ሲሆን በስምምነቱ መሰረት የሰብአዊ ድጋፎችና መሰረታዊ አገልግሎቶች መጀመራቸውን የኢትዮጵያ መንግስት እየገለጸ ነው። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።